ሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ተከበራችሁና ተወዳጆቻችን ተመልካቾቻችን እንደምሰነበታችሁ ይህ አዲስ ፖሊስ ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት እናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል ፕሮግራሙን እየመራው ቆይታ የማደርገው እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ስርጭት ባለሙያዎች ጋር በጋራ በመሆን ነው ቀዳሚው ያደረግነው ፕሮግራም ስናልፍ በከተማችን አዲስ አበባ የኤሌክትሪክ ኃይል ገመድ እንዲሁም የቆጣሪ ስርቆትን አስመልክቶ ምክትል ሳጅን ደጀኔ ወልፋታ ያዘጋጀውን ፕሮግራም ምክትል ሳጅን አዳነ ደስታ እንደሚከተለው ያስቃኘናል አብራችሁን ቆዩ ሀገራችን ኢትዮጵያ ሰፋፊ የልማት እንቅስቃሴን ለማከናወንና ፈጣን የምጣኔ ሀብቷን ለማሳደግ እንዲሁም በቴክኖሎጂ የታገዙ ዘመናዊ ስራዎችን ለማከናወን ትልልቅ የሜጋ ፕሮጀክቶችን ቀርጻ እየተንቀሳቀሰች ትገኛለች። ለአንድ ሀገር ፈጣን እድገትን ለማምጣት ደግሞም የኤሌክትሪክ ኃይል ማመንጨትና ቀልጣፊ አገልግሎት አሰራርን መዘርጋት አስፈላጊ ነው። በከተማችን አዲስ አበባ ብርሃን ለሁሉም በማለት በአገር አቀፍ ደረጃ ትኩረት ተሰጥቶ እየተሰራ ያለውን ስራ ተደራሽ እንዳይሆንና ዜጎች ቀልጣፋ የመንግስት አገልግሎት እንዳያገኙ በተለያዩ አካባቢዎችና ቦታዎች ላይ የመሰረት ልማት አውታሮች የስርቆት ወንጀል በህገወጥ የኃይል ስርቆትና ከመስሪያ ቤቱ ዕቅና ውጪ የኤሌክትሪክ ኃይል ምሰሶዎች እንዲሁም ቆጣሪዎችን ለግለሰቦች የማስገባት ተግባር ከጊዜ ወደ ጊዜ የተበራከቱ መምጣታቸውን የፖሊስ ወንጀል መዛግብቶች ያሳያሉ። ወንጀል ፈጻሚዎቹ የወንጀል ድርጊቱን የፈጸሙት ጨለማን ተገን በማድረግ የመንግስት መሰረት ልማት አውታር የሆነውን ኤሌክትሪክ ኬብሎችንና ከመስሪያ ቤቱ ቀና ውጪ 20 ኤሌክትሪክ ኃይል ቆጣሪዎችን እንዲሁም 6 ኤሌክትሪክ ኃይል ምሰሶዎችን ሲተክሉ የነበሩ ተጠርጣሪዎች ተደርሶባቸው መያዛቸውን የጎፋ አካባቢ ፖሊስ ጣቢያ የወንጀል ጉዳይ መርማሪ ሳጅን ታከለ ሲሳይና የግራር አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ባላቸው ተስፋዬ ተናግረዋል። ወንጀሉ የተፈጸመው በ15/06/2014 ከሌሊቱ 8 ሰዓት ተኩል ሲሆን ተከሳሾች በሰዓቱ ምድብተኛ የነበሩ የፖሊስ አባሎች ቄራ ንፋስ ስልክ ላፍቶ ወረዳ 6 ልዩ ቦታው ቄራ ተብሎ ከሚጠራው አካባቢ ተጠርጣሪዎች የንብረትነቱ የኢትዮጵያ ኤሌክትሪክ አገልግሎት ንብረት የሆነውን መሬት ላይ የተቀበረውን ኬብል በሰዓቱ የተንቀሳቀሱ ስራ ላይ ያሉ ተጠርጣሪዎችን ኬብሎችን ሰብስበው ሊወስዱ ሲሉ ሲደርሱባቸው ተከሳሾች ሩጠው ነበር። ነገር ግን ፖሊሶች በመከታተል ተከሳሾችን በመያዝ ኬብሉንም በመያዝ ወደ ፖሊስ ጣቢያ ከነ ኬብሉ እጅ ከፈንጅ ይዘው ወደ ጎፋ ፖሊስ ጣቢያ ይዘው መጣዋል። ምርመራም እያጣራን ያለ ነው። ካሁን በፊትም ተወስዶም ስለነበረ እዛው አካባቢ ካሁን በፊት የተወሰዱ ኬብሎች አሉ። እነዛን ኬብሎችም እነሱንም የት ነው ያሉት የሚለውን ነገር ሌላም ኬብል ካለ ለማስመለስ ምርመራ እያጣራ ነው የምንገኘው በአሁኑ ሰዓት። የወንጀል አፈጻጸም ሁኔታ ማለት ከዛው ውስጥ ሰራተኛ ሆነው እንደገና ደግሞ ከዚሁ ከህብረተሰብ ውስጥ በደላልነት በመስራት ማለት ሁለቱ የዚህ የውጪ ከህብረተሰብ ውስጥ የሚገኘው ደላላና ዘው መብራት ኃይል ውስጥ እየሰራ የሚገኘው ሰራተኛው በድለላ መልኩ በህገወጥ የኤሌክትሪክ ኃይል መስመሮችንና ቆጣሪዎችን በማስገባት ምንም አይነት ለድርጅቱ ገቢን ሳያገኝ ህገወጥ ኃይል በማስገባት እንዲጠቀሙ የተደረገ ከህብረተሰቡ የተለያየ ማለት ለድርጅቱ ገቢ ያልሆነ ከድርጅቱ ፍቃድና ውቅና ውጪ 15000 20000 ብር 30000 ብር ድረስ እየተቀበሉ ይሄን ገንዘብ ያው ህጋዊ ነው በማለት ነው ጥቆማ ከህብረተሰቡ በተሰጠው መሰረት በየቦታው ላይ የኤሌክትሪክ ባለሙያዎችን በቦታው ላይ ዘን በመሄድ እነኚህ በህገወጥ ኃይል አስገብተው እየተተገለገሉበት የሚገኘውን የቆጣሪና ኃይሎችን የማስወገድ ስራ ነው እየተሰራ ያለው። ምርመራው ገና
ተካሄደን ያለው 20 ሰዎች የሚሆኑ እንደዚህ በህግ ወጥ ደረጃ ያስገቡት አሁን በተጨባጭ ለጃችን ላይ የሚገኙ አንድ 20 ሰዎች ምርመራ ያጣራንባቸው በሂደት ላይ ነው የሚገኘው። በመንገድ መሰረተ ልማት ግንባታ ምክንያት የሚቆፈሩ አካባቢዎችና ቦታዎችን እንደ መልካም አጋጣሚ በመጠቀም እንዲሆን ህጋዊ ባልሆነ መንገድ ቆጣሪ በሚተክሉ አካላት ምክንያት በመንግስትም ሆነ በመስሪያ ቤቱ ላይ ከፍተኛ ጉዳት ያስከተሉ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ኃላፊዎች ይናገራሉ። ተፈጠረው ወንጀል ምንድነው? ከጎፋ ወደ ቄራ የሚሄድ መንገድ መንግስት በከፍተኛ በጀት የማሳለጫና የመተላለፊያ መንገዶችን እየሰራ ነው። ያንን ስራ በሚሰራበት ጊዜ ለወደፊት አንደርግራውንድ የቀበርናቸውን መስመሮች ህገወጦች ያወጡ ለመሸጥ በሚያደርጉት ጊዜ በጎፋ ፖሊስ አማካኝነት ተይዘው ያው በቁጥጥር ስር ውለዋል። ያ ግምቱ ከቢያንስ እስከ 200 ሺህ የሚያወጣ ንብረት ነው። ሌላው ሰፈራ ወይም ግራር ሰፈር ፖሊስ ጣቢያ አካባቢ ሆርሲሳ ልዩ ስሙ ሆርሲሳ የሚባለው አካባቢ 20 ቆጣሪ የከፍተኛ መስመር ግምቱ 1 ሚሊዮን 286 ሺህ ብር የሆነ ንብረትነቱ በህገ ወጦች መስመር ተስቦ ምሰሶ ተተክሎ ለ20 ሰዎች እጅ ከፍንጅ ከፖሊስ ጋር የንፋስ ስልክ ላፍቶ ፖሊስ መምሪያና የግራር ሰፈር ፖሊስ ጣቢያ በመተባበር አፍርሰን ያን ገንዘብ ያንን ነገር አጣርተን እቃዎቹን ወደ ተመላሽ አድርገን ይህንን ወንጀል ያደረጉትን ሰዎች ያው የሚሰራው የቅብብሎች ስራ ነው። በዚህ አካባቢ እንደምታዩት ያላግባብ መስመር ዘርግተው ቆጣሪዎችን አስገብተው ድርጅቱ ሳያውቀው በግል አስገብተው ሲጠቀሙ የነበሩ ሰዎች ተይዘው ነው። የነሱን ቆጣሪ ተነስቷል፣ መስመሩም ተነስቷል እና አሁን በህግ ተጠያቂ የሚሆኑበትን ሁኔታ እየተመቻቸ ነው ያለው። አሁን ከዚህ አሁን ካደረግነው ኦፕሬሽን ወደ ከ1.1 ሚሊዮን በላይ ብር አጥተናል። ያንን ገቢ ለማስመለስ እየሰራን ነው። በነገራችን ላይ ያው ድርጅቱ በአሁን ሰዓት መብራት ለሁሉም ሰው በአጭር ጊዜ ውስጥ የሚሰጥበት ሁኔታ ተመቻችቷል። ያለ ምንም ወጪ አሻሽሏል በጣም ብዙ ነገሮችን እና በመታወቂያ ብቻ አንድ ደንበኛ መታወቂያውን ይዞ መጥቶ ኤሌክትሪክ የሚያገኝበትን ሁኔታ ተፈጥሯል። በዛ አገልግሎት ማግኘት ይቻላል። ነገር ግን ይህንን ትተው በጎን ድርጅቱን በማያውቃቸው ህገወጥ በሆኑ ሰዎች ወንጀል ውስጥ አብሮ እየተሳተፈ ነው የሚገኘው። ይሄ መቅረት ያለበት ነገር ነው። እነዚህ ኤሌክትሪክ ኃይል ቆጣሪዎችና ምሰሶዎች ያለ መስሪያ ቤቱና የስራ ኃላፊዎች እውቅና ውጪ ለግለሰቦች የሚያሰራጩ አካላት መኖራቸውን የኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ ዲስትሪክት የህግ አገልግሎት ክፍል ስራ አስኪያጅ አቶ ሳሙኤል ጥሩነ አብራርተዋል። ሀና ማርያም የሚባለው ሰፈር አካባቢ በሀና ማርያም ማንጎ የሚባለው ቦታ በሚፈርስበት ጊዜ የፈረሰው በችኮላ ነው። ከመብራት ኃይል ጋር መናበብ ስላልሆነ አብዛኛው ቆጣሪዎች እዛ የቀሩ ቆጣሪዎች አሉ፣ ወርቀ የቀሩ ቤቱን መንግስት በሚያፈርስበት ሰዓት ከዛ የተወሰዱና ሌላው እኛ በወቅቱ ስናስፈርስ ይሄ የሆርሲሳውን ስናስፈርስ በበነጋታው ሁለት ሰራተኞች የድርጅቱ ቀድሞ ሰራተኞች የነበሩ አሁን ግን የሌሉ ሰራተኞች እጅ ከፍንጅ ተይዘው በምርመራ ስራ ላይ ነው ያለው። ይህንንም ጥብቅ ምርመራ እንዲደረግባቸው ከአቃቤ ሕግ ጋር በመነጋገር ምርመራው እየተጣራ ነው። ለምን ሰራተኞቹ የመስራት ፍቃድ የላቸውም። ያን ማንኛውም ሰው ኤሌክትሪክ ስራ ለመስራት የኤሌክትሪክ ኤጀንሲ ያወጣው ሕግ አለ። ከመስሪያ ቤቱ ጋር በኮንትራት የሚሰራ አዋጅ 810/2007 የሚባለው የኤነርጂ አዋጅ ማንኛውም የድርጅቱን መስመር የሚሰራው ፍቃድ ያለው እውቅና የተሰጠው ግለሰብ ካልሆነ በግለሰብ ደረጃ መስራት አይችልም። ስለዚህ ይሄንን ሲሰሩ የነበሩ ሰዎች እጅ ከፍንጅ ተይዘው ሁለት የድርጅቱ ሰራተኞች የነበሩ ምርመራው በሰፈራ ፖሊስ ግራር ሰፈር ፖሊስ ጣቢያ እየተጣራ ይገኛል። ማንኛውም ግለሰብ ከመስሪያ ቤቱ እውቅና ውጪ ኤሌክትሪክን የዘረጋ ወይም ስርጭትን ካቋረጠ በተቋቋመው በኤነርጂ አዋጅ ቁጥር 810/2007 መሰረት የቅጣት ውሳኔ እንደሚያስከትል አቶ ሳሙኤል ጥሩነ ገልጸዋል። ይሄ ንብረት የህብረተሰቡ ነው። ህብረተሰቡ በህዝብ ክንፍ ጀምረናል። ህዝብ ክንፎችም ያብራራሉ። ምንድነው አሁን ህብረተሰቡ ማድረግ ያለበት? አዋጁን አሁንም አዋጅ 810/2007 የወጣ ነው። ማንኛውም ግለሰብ መብራት ኃይል የዘረጋውን ኤሌክትሪክ አገልግሎት የዘረጋውን የኤሌክትሪክ ኃይል የዘረጋውን ንብረት አላግባብ ያሰናከለ ከ5 ዓመት እና ጽኑ እስራትና 60 ሺህ ብር
ይህንን ሊያውቅ ይገባል። ከህግ አግባብ ውጪ የኤሌክትሪክ ኃይል ለግለሰቦች የሚያስገቡና ህገወጥ ተከላን የሚያከናውኑ የመስሪያ ቤቱ ሰራተኞችና ግለሰቦች ላይ አስፈላጊውን እርምጃ እየወሰዱ መሆናቸውን ተገልጿል። ሰራተኛው እርምጃ ይወሰድበታል፣ በወንጀልም ይጠየቃል፣ እንደገና ደግሞ ከስራውም የሚሰናበትበት ሁኔታ ነው ያለው። በዚህ አይነት የተሳተፉ ሰዎችን ሌላ ቦታ ላይ ብዙ ሰው ተባሯል እና እርምጃ እየወሰድን ነው። ህጋዊ መታወቂያ ሳይዙ፣ ህጋዊ ዩኒፎርም ሳይለብሱ፣ ህጋዊ የስራ ዛ ሳይዙ የሚንቀሳቀስ ሰው በሙሉ ተጠያቂ እንደሚሆንና ይህ ከዚህ ድርጊቱ እንዲቆጠብ የሚመጡ መሰናክሎችን በሙሉ ለአለቆች በመንገር በደረጃው የስነ ስርዓት እርምጃ የሚወስድ መሆኑን መስሪያ ቤቱ ይህንን ቃል እገባለሁ። የኢትዮጵያ ኤሌክትሪክ አገልግሎት ፈጣን የአገልግሎት አሰጣጥና ተደራሽነት ያለው አሰራርን ባለመከተሉ ምክንያት በአንዳንድ የራስ ጥቅም ፈላጊ ደላሎች ተታለው በህገወጥ መንገድ ቆጣሪን ያስገቡ ግለሰቦች ሀሳባቸውን የገለጹ ሲሆን የህግ ክፍሉ አቶ ሳሙኤል ጡርነ መስሪያ ቤቱ የአሰራር ዘዴውን ለማዘመን እየሰራ መሆኑና ተገልጋዮች የነዋሪ መታወቂያ ይዘው ከቀረቡ ከድርጅቱ አስፈላጊውን አገልግሎት ያገኛሉ ብለዋል። እኔ ማለት ማብራት ኃይል ተመላልሼ በማይሆን ነገር ነው እንትን ወረቀቱም ፎርምም መታወቂያ ፎቶኮፒ አድርገን ሰጥተናቸው መልሰው ነው ወርውረው እንትን የበተኑብን ማለት ነው። ትተን ለዚህ ቀን አሉ የተወሰነውን ተመላለሰ። እኔ ደግሞ በሽተኛ ልጅ አለችብኝ፣ አልተመላለስኩኝም ቀረው ማለት ነው። እና ይሄንን ጨለማ ይሄቼ እንዳልኩ ሰባትም ስምንት ሰዓትም ሌሊት ከሚያጠፉብኝ ልሞክር በሚል ነው። በቀን መጥተው ሲነግሩኝ ስንት ነው ስል 14 አሉ። 14 ሺ እና ስለዚህ ያቺም የተቀመጠችዋን ብር አንስቼ ነው የሰጠኋቸው ማለት ነው። የእነሱ ሰራተኛ ነው ያለኝ። እኔማ እንደሆነ አላውቅም። ሲጀመር እኔ በቅርብ ነው እዚህ የገባሁት፣ መስከረም ነው የገባሁት። እንዴት ነው ደረሰኝ የለውም ወይ? ሲከፈልስ በምንድን ነው የከፈለው ብዬ ጠይቄዋል። ምንድን ነው በሚቀጥለው ሊመጣ ይችላል፣ ይመጣል ነው ያለኝ። በቃ ይችን ቃል ሰጠኝ፣ አንስቼ ከፈልኩ። እኔ መንግስት ትኩረት ከሰጠበት በቃ ከዛ ይርቃሉ ሰዎች። ህጋዊ ሆኖ እንዲገባላቸው ግን የመንግስት መስተንግዶ ግን የደከመ ነው። አሁን መንግስት ቀርቦ መብራት ውሰዱ ይሄን ተው ካለ ሰው መቼም 20 ሺህ ከሚከፍል 2 ሺህ ከፍሎ ቢወስድ ምንም የሚጎዳው ነገር የለም። አሁን በህጋዊ መንገድ ተጀምሯል። እሱ ነገር መስፋፋት አለበት። ህገ ወጡ እንዳይስፋፋ ቀድሞ ህጋዊ ነገር መቅደም አለበት። መንግስት እኮ ህገ አድርጎ ከላካቸው እኮ እነዛ ሰዎችም እኮ ህገ ወጥ እንዴት ሊሄዱ ይችላሉ? መንግስት ህገ አድርጎ መላክ ነው ያለበት። ከውስጥ ያለው ማጽዳት አለበት። ራሱ ቀድሞ ህገ አድርጎ ከላካቸው በቃ የተሰጣቸው ስራ አለ። ያንን ስራ በህገ መንገድ እንዲሰሩ ማድረግ ነው በቃ። እዛ ውጭ ሌላ ደግሞ የሚቆጣጠር አካል አለ፣ ቀድሞ መቆጣጠር ነው። ይህንን ብርሃን ለሁሉም የሚባል ፕሮጀክት ተጀምሮ ያንን እንትን በምናነሳበት ጊዜ ቅድሚያ ሰጥተን እዚህ እንደዚህ አካባቢ ያሉትን ቅድሚያ ሰጥተን ገንዘብ እንዲከፍሉ የሂሳብ ግምት አውጥተን ቅድሚያ ሰጥተን እንደምንሰራላቸው ቃል ስለገባንላቸው ይህንን እኛም ጋር የለም አይባልም። አንዳንድ ስርዓት አልበኛና ዋልጌ ሰራተኞች አሉ። በህጋዊ መንገድ ከፍለው ህጋዊ እንዲሆኑ ህጋዊ ውል እንዲያደርጉ ሁሉ ነግረናቸዋል። ህዝቡ እንዲተባበርና እንዲያጋልጥ ቅድሚያ ተሰጥቶት እንዲገባ ቃል ገብተንላቸዋል። ይህንን በወቅቱ በምናፈርስበት ሰዓት ሁሉ ይህንን ቃል ገብተን ነው የተለያየ ነው። የኤሌክትሪክ ኃይል ተደራሽነትን የሚያስተጓጉሉ ግለሰቦች ከድርጊታቸው እንዲቆጠቡና የመንግስት መሰረተ ልማት አውታርን ከውድመት ለማዳን ሁሉም ዜጋ በኃላፊነት ሊጠብቅ ይገባል በማለት መልእክት ተላልፏል። አሁን ከዋነኛው መብራት ኃይልና ቴሌ ነው እንደዚህ አይነት ተግባሮች የሚፈጸመው እዛው። አሁን መብራት ኃይል ህገወጥ የኃይል ዝርጋታዎችን እንደገና የተለያዩ ቆጣሪዎችን የማስገባት እንዲዘረፍ ህብረተሰቡንም እየጎዱት ያሉት እዛው መስሪያ ቤቱ ላይ ሆነው እዛው ከውጭ ደግሞ ከህብረተሰቡ እስከሚገኝ ደላላ ጋር በመመሳጠር ነው ይህን የወንጀል ተግባር እየተፈጸመ ያለውና ከገንዘባቸውም ሳይሆኑ በወንጀል ደረጃ መንግስት ማግኘት ያለበትን ገቢ ሳያገኝ በመቅረቱ በወንጀል ደረጃ ያስጠይቃል፣ ያስቀጣል። እንደገና ከገንዘብም አለመሆን ሁለተኛ ኪሳራ ነው። ስለዚህ ከእንደዚህ አይነት ተግባር መቆጠብ አለባቸው። እንደዚህ አይነት ደላሎችንም ህብረተሰቡ አጋልጦ መስጠትና በህግ ተጠያቂ እንዲሆን እንዲተባበሩ ነው የምጠይቃቸው። በአካባቢ ያሉ ግለሰቦች ይህን ድርጊት ሲፈጽሙ ያየ ሰው ካለ ምናልባት ለፖሊስ ደውለው እንዲያሳውቁ ነው የምናሳስበው። ማለት ይህ ኬብል ለሁሉም ነው ተጠቃሚ የሚሆነው። ይህ ኬብል ተቆረጠ ማለት መሰረተ ልማት ያለውን ነገር ይቆራረጣል ማለት ነው እና ይህን ድርጊት የሚፈጽሙ ተከሳሾች ይህን ኬብል ወስደው ቢያንስ በኪሎ ወይም ቢዛምቢል በተወሰነ ሂሳብ ነው የሚሸጡት።
እና ነገር ግን ያገርን መሰረተ ልማት ስለሚያቋርጡ ያንን ግንዛቤ ወስደው በዚህ ድርጊታቸው ቢቆጠቡ ነው የሚሻለው ነው ምለው እያንዳንዱን ዝግጅት አርገን ከፖሊስ ጋር በመተባበር አለ ፖሊስ እንትን ማረግ አንችልም አቃቤ ያለ ህጎች አሉ ፍርድ ቤትም አለ ይሄ በመሰረተ ልማት የሚደረገው ችግር አንድን ግለሰብ ሳይሆን አብዛኛውን ህዝብ የታመመ ሰው አለ መድኃኒትም ያስቀምጣል መብራት ተቋረጠበት ማለት ያ ሁሉ ችግር ይፈጠራል ስለዚህ ሁሉም ተባብሮ ለዚህ ህግ ልዩ ትኩረት አድርጎ በደም ምርመራው በሰፊው ተደርጎ ወንጀለኞቹን እንዲያጋልጡ ምንጩ ይታወቃል በትክክሉ ምርመራው ይደረግ ከየት እንደመጣ ሶርሱ ሁሉ ስለሚታወቅ ይሄንን ነገር በትብብር ከፖሊስ ጋር ሆነም መስራት አለብን ይሄንን ተባብረን ማስቆም አለብን እላለሁ ጃዋጁን ይታወቃል አንድ ሰው በእንዲህ አይነት ወንጀል ከተሳተፈ ወንጀል ነው በአገር ላይ ተሰራ ወንጀል ነው በአገር ላይ ስለዚህ ከዚህ አይነት ወንጀል ህብረተሰቡ መራቅ አለበት ቀደም እንዳልኩት ኤሌክትሪክ ለማስገባት ምንም የተዘጋ ነገር የለም አንድ ደበኛ መጥቶ ባጭር ቀን ውስጥ የሚስተራገድበት ሁኔታ እየተመቻቸነ ያለው እየለመነንም ነው በአሁን ሰዓት አስገቡ ኤሌክትሪክ ቆጣሪ አስገቡ ይላልን እየለመነን ነው ስለዚህ በዚህ መልኩ ቆጣሪ ማግኔት ይችላል ኤነርጂ ማግኔት ይችላል ነገር ግን ሆን ተብሎ የሀገራን ኢኮኖሚ ለመጉዳት ህዝብን ለመጉዳት ሆን ተብሎ ተጠልፎ የሚጠቀሙት ሰርቀው የሚጠቀሙ ሰዎች ከድርጊታቸው ቢቆጠቡ ጥሩ ነው የተከበራችሁ ተመልካቾቻችን ከፕሮግራም በርከት ያልቁም ነገር አዘል መልክቶች እንዳገኛችሁ ተስፋ እናደርጋለን አሁን የምናልፈው ወደ ዜናዎች ነው የሚሆነው ዜናዎችን ያቀረበ ቆይታ የሚያደርገው ምክትል ኮማንደር ማርቆስ ታደሰ ይሆናል ወደ ሶስት ዳቻቸዋለሁ አብራችሁን ቆዩ ችግር ፈቺ ነኝ ፈጥኜ የምደርስ ታማኛ ድልጋይ የአዲስ ፖሊስ በልማቱ መስ ሰላም ጤና ይስጥልኝ ውድ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል ፖሊሳዊ ዜናዎቻችንን ከዚህ በመቀጠል እናስደምጣችኋለን ከዜናዎቹ ጋር ምክትል ኮማንደር ማርቆስ ታደሰ ነኝ በቦሌ ክፍለ ከተማ በተለያዩ ጊዜያት በተሰሩ የኦፕሬሽን ስራዎች ከህገ ወጦች ላይ ተሰበሰቡ ከ8000 በላይ የሽያጋዎች ተወገዱ ዝርዝሩን ምክትል ሳጅን አዳነ ደስታ ያቀርባል የቦሌ ክፍለ ከተማ ፖሊስ መምሪያ ከባለድርሻ አካላት ጋር በመሆን ያስወገዳቸው 8770 ሽያጋዎች በተለያዩ ወረዳዎች ሽሻ የማስጨስ ህገወጥ ተግባር ሲፈጽሙ በነበሩ ፔኒሲዮኖች፣ ሬስቶራንቶች፣ ጨፈራ ቤቶችና ግሮሰሪዎች ላይ በተደረገ ጥናት እና በተወሰደ እርምጃ የተሰበሰቡ ናቸው። በቦሌ ክፍለ ከተማ ፖሊስ መምሪያ የአዲስ አበባ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር አይሉ ጌታቸው እንደተናገሩት ከመስከረም ጀምሮ በተለያዩ ቦታዎች ላይ በተደረገ ጥናት ሽሻ ሲጠቀሙና ሲያስጠቀሙ የነበሩ አካላት ላይ በወቅቱ ቤቶችን እስከማሸግ የሚደርስ እርምጃ የተወሰደ ሲሆን ፖሊስ መምሪያውን ጨምሮ በስሩ የሚገኙ ሁሉም ፖሊስ ጣቢያዎች ለወንጀል መንስኤ የሚሆኑ መሰል ተግባራትን ለማስወገድ በእቅድ ተይዞ እየሰራ ይገኛል ብለዋል። እንደ ቦሌ ክፍለ ከተማ በዛሬው ዕለት ለህብረተሰብና ለወጣቱ ጠንቅ የሆነውን የሽሻ የማቃጠል ፕሮግራም ነው ያዝነው። ይሄም እንግዲህ ሽሻ አል ለሀገርና ለዜጋ ጎጂ መሆኑን ሁሉም የሚታወቀው እንደመሆኑ መጠን ዛሬ ላይ እንግዲህ በርካታዎችን ከሚመለከታቸው ከባለድርሻ አካላት ጋር በመሆን ዛሬ የማቃጠል ስራ ሰርተናል። ህብረተሰቡ እንዲያቀውና አስጎጂ መሆኑን እንዲረዳ ነው ዛሬ እንግዲህ የማቃጠል ፕሮግራም ያዝነው። ወረዳ 3 አስተዳደር ዋና ስራ አስፈጻሚ አቶ አብርሃም ጃባሞ እንደገለጹት የወረዳ አስተዳደሩ ከፖሊስ ጋር በመቀናጀት በርካታ ስራዎችን እየሰራ እንደሚገኝ ጠቅሰው በቀጣይም ለወንጀል መንስኤ የሚሆኑ ህገወጥ ተግባራትን ለመዋጋት የቅንጅት ስራቸውን አጠናክረው እንደሚቀጥሉ ተናግረዋል። እንደ ወረዳ እውነት ለማውራት ያህል ከጸጥታ አካላቶቹ ጋር በተቀናጀ መንገድ ከዚህ በፊት በነበሩት ጊዜያቶች ስንሰራ የነበረንበት ሁኔታዎች ነው ያለው። አሁንም በተጠናከረ መንገድ እየሰራ ነው። እነዚህን እንግዲህ ከፖሊስ ጋር በተቀናጀ መንገድ አመራሩ ደንቡ ህብረተሰቡንም ወጣቱን በማስተባበር በርካታ ሂደት ለመሄድ የተሞከረበት ሁኔታዎች አሉ። የሽያጋዎቹ በተወገዱበት ወቅት በስፍራው ከተገኙ የክፍለ ከተማ ነዋሪዎች መካከል ያነጋገርናቸው አቶ መኮንን አለሙ ፖሊስ የሰራው ስራ የሚያስመሰግን መልካም ተግባር በመሆኑ ህብረተሰቡ ፖሊስ በሚፈልገው ሁሉ ሊተባበሩ ይገባል ብለዋል። ምክትል ኢንስፔክተር አይሉ ጌታቸውና አቶ አብርሃም ጃባሞ ህገወጥ ተግባር ለመከላከል በተለይም ቤት አከራዮች ቤታቸውን ለማንና ለምን አገልግሎት እንደሚያከራዩ የማረጋገጥ ኃላፊነታቸው ሊወጡ ይገባል ሲሉ አሳስበዋል። ሁሉም የድርሻው መወጣት አለበት። ቤት የሚያከራዩ አካላቶች በምን አይነት ተግባር ነው ቤታችን ያለው የሚለውን
በየጊዜ ቤታቸውን ቼክ የሚያደርጉበት ያከራዩትንም አካል ግለሰብ ማንነታቸውን በደም ጠንቅቆ የሚያቆበት ሁኔታ መፍጠር ከቻለን እንደ ሀገርም ሁሉም የራሱን ሚና የሚወጣበት ሁኔታ ከፈጠረን በእርግጠኝነት እንደዚህ አይነት ተግባራትን የምንከላከለበት በአስተሳሰብ ደረጃ ንቁ የሆነ ማህበረሰብ እንፈጥራለን የሚል ሀሳብ ነው ያለኝ። ይህን ነገር የምንከላከለው ህብረተሰቡን ይዘን ነውና አሁንም ብቻችንን አይደለም፣ ህብረተሰቡን ይዘን በመስራታችን ነው ይህን ውጤትና ለውጥ ያገኘ ነው። አሁንም ከዚህ የበለጠ አጠናክረን እንድንሰራ ህብረተሰቡ ሊደገፈን ይገባል። ያው የሚመለከተን ባለድርሻ አካል ጋር ተቀናይተን እየሰራን ስለሆነ የጀመርናቸው ጅምር ነው እንጂ አላጠናቀቅንም። ከዚህም በላይ አጠናክረን ለመስራት ተግባብተንም በጋራ እየሰራን መሆኑ በዚህ አጋጣሚ ለመግለጽ እፈልጋለሁ። በተመሳሳይ ዜና በንፋስ ስልክ ላፍቶ ክፍለ ከተማ ከወረዳ አንድ የተለያዩ አካባቢዎች በህብረተሰቡ ጥቆማ ሰጭነት በተደረገ ክትትል የተሰበሰቡ 300 የሺሻ እቃዎች ተወግደዋል። ምክትል ሳጅን ደጀኔ ውልፋታ ዘግቦታል። ምክትል ሳጅን አዳነ ደስታ የዚህንም ዜና ዝርዝር ያቀርብልናል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የለቡ አካባቢ ፖሊስ ጣቢያ የወረዳ አንድ የማህበረሰብ አቀፍ ፖሊስ አገልግሎት የቀጠና ኦፊሰር ምክትል ሳጅን ኦብሳ በቀለ እንደተናገሩት የአካባቢ ነዋሪዎች ሽሻ የሚያስጠቀሙ ግለሰቦችና ንግድ ቤቶች ስለመኖራቸው የሰጡትን ጥቆማ መነሻ በማድረግ ፖሊስና የወረዳው ደንብ ማስከበር ጽህፈት ቤት በቅንጅት በወሰዱት እርምጃ 300 የሽሻ እቃዎች ተሰብስበው ሊወገዱ መቻላቸውን ተናግረዋል። በየቤቱ በየቦታውን አጠቃላይ ወደ 300 የሚሆኑ ሽሻ እቃዎቹ ተሰብስበዋል። እነዚህ ነገሮቹ የተሰባሰቡት በየጊዜው ህብረተሰቡን አካባቢያቸው ላይ የሰበሰብን እነዚህ ሰዎችን ወደ ህግ ያቀረብን በህግ ያስጠየቅን ወደ ፍርድ ቤት ያቀረብን ይገኛለን። ሁለተኛ ደግሞ እነዚህ እቃዎቹን ደግሞ ሰብስበን እያቃጠልን የህብረተሰቡ ደግሞ ግንዛቤ እየሰጠን አካባቢ ላይ ወንጀል እንዳይፈጸም እንደዚህ ነገር ድርጊቶች ውስጥ እንዳይገቡ እያደረግን ነው። የሽሻ እቃዎቹ በተወገዱበት ወቅት በስፍራው ከተገኙት የአካባቢ ነዋሪዎች መካከል ያነጋገርናቸው አካላት በሰጡት አስተያየት ፖሊስ ከህብረተሰቡ የሚደርሰው መረጃ ተቀብሎ ስራ ላይ ማዋሉ የሚያስመሰግን ተግባር ነው ካሉ በኋላ ከፖሊስ ጋር በመቀናጀት የሚሰሩት ስራ አጠናክረው እንደሚቀጥሉ ተናግረዋል። ህብረተሰቡ ተባብሮ ይህንን ማጥፋት አለበት። ትውልዱ እየተጎዳ ነው ያለው። ህጻናቶች ወደዛ እየገቡ ነው ያሉት። ትውልድን እያበላሸ ነው። ሰው እየተበላሸ ነው እና ይሄ መጥፋት አለበት። በእግዚአብሔር ዘንድም እየተጠላ ነው። የህግ አካል ይከታተላቸው። አሁንም ደግሜ የማመሰግነው በህግ አካል ላይ ያዛችሁት ነው። የስራ ዘመን ይባርክልኝ። በጣም አመሰግናለሁ። እኔም ልጆች ስላሉኝ ማለት ነው። በእንደዚህ አይነት ከቆየ የኔም ልጆች ሊበላሽ ይችላል። የኢትዮጵያ ልጅ ማለት የኔ ልጅ እና በጣም ነው የማመሰግነው። እንደዚህ አይነት ነገር ሲያይ ከጎረቤት ላይ ወይም መክሮ ወይም ከእጁ ቀምቶ ማጥፋት አለበት። ህብረተሰቡ በየአካባቢው የሚከናወኑ ህገወጥ ተግባራትን በቁርጠኝነት ሊታገል እንደሚገባ ከአዲስ ፖሊስ ጋር ቆይታ ያደረጉ አካላት አሳስበዋል። ማሪ ሀገራችን ወርቅ ናት። ጥሩ ነገር መስራት እያለ ይህን መጥፎ ነገር መስራት ማለት ከኢትዮጵያ ውስጥ ቢጠፋ ነው ራዕይ። ማንኛውም ትውልድ የሆነ ሰው ማለት ነው በጎረቤቱ ላይ እናትም አባትም ወንድም ለህግ አካል ጠቁሞ ማስያዝ ነው። ይህን ስራ የሚሰሩ ሰዎች ሰቡ እኔ ከዚህ የሚማረው እዚህ ትምህርት ወስዶ ሌላም ወደ እንትን ይሄዳል ብዬ አላስብም። ሌላ ደግሞ እንደዚህ ቀጥለን እንደዚህ ብሰራ ይጠፋል ብዬ ነው ማስበው። የቀድሞ የኢትዮጵያ ፖሊስ ሰራዊት የድጋፍና ልማት ማህበር ህጋዊ ሰውነት ማግኘቱን አስመልክቶ ከአባላቱ ጋር በአዲስ አበባ ፖሊስ ቅጥር ግቢ ጉባኤ አካሄደ። ዋና ሳጅን ዘላለም አበበ ጉባኤውን ተከታትሎታል። ዝርዝሩ እንደሚከተለው ያቀርበዋል። የቀድሞ የኢትዮጵያ ፖሊስ ሰራዊት ድጋፍና ልማት ማህበር ውይይትና የትውውቅ ፕሮግራሙን ያካሄደው ባሳለፍነው ሳምንት በአዲስ አበባ ፖሊስ መሰብሰቢያ አዳራሽ ነው። ማህበሩ ባዘጋጀው ፕሮግራም ላይም በሩጫ ውድድር የሀገራችንን ሰንደቅ ዓላማ በዓለም መድረክ ከፍ ብሎ እንዲውለበለብ ካደረጉና ፖሊስ ሰራዊት ካፈራቸው አትሌቶች መካከል አንዱ የሆነው አትሌት ኮማንደር አበበ መኮንንን ጨምሮ በርካታ የቀድሞው የፖሊስ ሰራዊት አባላት ተገኝተዋል። ማህበሩ ልዩ ልዩ ዓላማዎችን ለማሳካት መቋቋሙን የማህበሩ ፕሬዚዳንት ኢንስፔክተር ከድር አጎዤ አስረድተው በተለይ የሀገራችንን ሰላምና ደህንነት እንዲሁም ልማት እንዲፋጠን በሚሰሩ ተግባራት ላይ የቀድሞው የፖሊስ ሰራዊት አባላት የድርሻቸውን እንዲወጡ ለማስቻልና የአባላቱን ልዩ ልዩ መብቶች ለማስከበር ማህበሩ መቋቋሙን ገልጸዋል። የዚህ ማህበር ዋነኛው ዓላማም አሁን ባለው የሀገራችን የጸጥታ ችግር የድርሻችን ለመወጣት መንግስት ለያዘው የልማት እቅድ ለመሳተፍ ሰራዊት ውስጥ ያገለገሉ የፖሊስ አባላትና ሲቪል ሰራተኞች ልምድና ተሞክራቸው ለአዲሱ ትውልድ ለማስተላለፍ ከግብ አንጻር የሀገራችን ሰላምንና ብልጽግና እውን ሆኖ የማህበራችን አባላት በሀገራችን እድገት ውስጥ ተሳታፊነና ተጠቃሚ ሆኖ ማየት ነው። ማህበሩ በልዩ ልዩ ምክንያቶች መብታቸውን ያጡ የቀድሞው የኢትዮጵያ ፖሊስ ሰራዊት አባላትን መብት ለማስከበር ከሚመለከታቸው ጋር በጋራ እንደሚሰሩ የማህበሩ ምክትል ፕሬዚዳንት ኮማንደር ታደለ ድሪሳ ተናግረዋል። እነዚህ ለፍቶ ያለ ጡረታና ያለ ሕክምና መብት የቀሩ ሰዎች አሉ። በጥበቃ በቀን ስራ ሰራተኝነት ቤተሰቦቻቸው እየተጎዳ የኖሩ አሁንም ያሉ ሰዎች አሉና እነዛን ማህበሩ ሽፋን በማድረግ
ሽፋን በማድረግ ሊጠየቅለት የሚገባው ነገር ጠይቀንለት ቢያንስ ቢያንስ የህግምና መብቱ እንዲከበርለት ቢያንስ ቢያንስ የጥራታ መብቱ ትንሽም ትሁን ለፍቷል ለሀገሩ ማግኘት አለበት። የቀድሞው የፖሊስ ሰራዊት አባላት በበኩላቸው ማህበሩ በመቋቋሙ የተሰማቸውን ደስታ ገልጸው በማንኛውም ጊዜ ሀገራቸው በመትፈልጋቸው ወቅት የሚሰጣቸውን ግዳጅ ለመፈጸም ዝግጁ መሆናቸውን በማስረዳት አሁን በስራ ላይ የሚገኙ የፖሊስ አባላት ከቀድሞ ሰራዊት የሚያገኙት መልካም ተሞክሮች ሊኖሩ ስለሚችል መልካም ተሞክሮቹን የምናካፍልበት መድረክ እንዲመቻች ማህበሩም ሆነ የፖሊስ ተቋማት ሊሰሩ እንደሚገባ ሐሳባቸውን ገልጸዋል። ለኔ ትልቅ ልደቴ ነው። ዳግም እንደተወለድኩ ነው መቆጥረው። ከኖርኩበት ዘመን ዛሬ የኖርኳትን ቀን አመሰግናታለሁ። አሁን ያለው ሰራዊት ኢትዮጵያን እንዲወድ፣ ክብሩን እንዲወድ፣ ወገኑን እንዲወድ፣ ማንነቱ ኢትዮጵያዊ መሆኑን መረዳት አለበት። ከዛ ተነስቶ ሚሊተሪውን ሲወደው አገሪቷን ይወዳታል። ለሚሊተሪ ለለበስከው መለዮ መገዛት አለበት። የተሟላ ስንቅ የለም፣ የተሟላ ውሃ የለም። የጉድጓድ ውሃ ትል ያለበት ነው የቀዳን ምንጠጣ የነበረ። ይህ ኢትዮጵያ ስትባል ያን ጊዜ ልባችን ላይ ነው የሚነደው። ስለዚህ ያን ጊዜ የነበረው ፍቅርና አንድነት ዛሬም በዚህኛው ትውልድ እንዲደገም እንፈልጋለን። ዘመናዊ ሞባይሎችን በኮንትሮባንድ በማስገባት ለመሸጥ ሲሞክሩ የነበሩ 4 ተጠርጣሪዎች ከነግዝቢቱ መያዛቸውን ፖሊስ አስታወቀ። ምክትል ኢንስፔክተር እመቤት አብታሙ ዝርዝር አላት። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 7 ክልል ልዩ ቦታው ሜክሲኮ ተብሎ ከሚጠራው አካባቢ ነው። መነሻቸውን ከሐረር ያደረጉት 4 ተጠርጣሪዎች በህገወጥ መንገድ ኮንትሮባንድ የሆኑ 32 M12 ሳምሰንግ ዘመናዊ ሞባይል ቀፎችን አራቱም ተጠርጣሪዎች 8-8 በመከፋፈል ደብቀው አዲስ አበባ በማስገባት በህገወጥ መንገድ ሊሸጡ ሲሉ መያዛቸውን የገለጹልን የገቢዎችና ንግድ ወንጀል መርማሪ ዋና ሳጅን ሙባረክ ተሰማ ናቸው። ተጠርጣሪዎቹ ብዛታቸው 4 ሲሆኑ ብዛቱ 32 ሳምሰንግ ሞባይል ዘመናዊ ሞባይል ማርኩ M12 የሚባል ነው። እያንዳንዱ 4 ተጠርጣሪ በእያንዳንዳቸው 8-8 ሞባይሎችን በመያዝ ሜክሲኮ አካባቢ ሲደርሱ በህብረተሰቡና በወቅቱ የነበሩ ህብረተሰብ ጥቆማ መሰረት እጅ ከፍንጅ ተይዘው ምርመራ እንድናጠራ ወደኛ መጥቶ ነው። እንደ መርማሪው ገለጻ መንግስት ማግኘት የሚገባውን ጥቅም በማሳጣት የልማት እንቅስቃሴዎች እንዲስተጓጎሉ ከፍተኛ አሉታዊ ተጽዕኖ እንዲፈጥር ምክንያት ከሆኑ ወንጀሎች አንዱ የኮንትሮባንድ እንቅስቃሴ እንደሆነ ገልጸዋል። ወንጀሉን ለመከላከል የሁሉም ዜጋ ኃላፊነት ከፍተኛ መሆኑንም ጠቁመዋል። ቀረጥ ሳይቀረጥባቸው ነው በህገወጥ መንገድ ሸሽገው ይዘው የመጡት። ሞባይሎቹን ያው ቀረጥና ታክስ እንዲሰራበት ጉምሩክ ኮሚሽን አቃቂ ቃሊቲ ቅርንጫፍ ተልኮ ቀረጥና ታክስ ተሰልቶበት ያው የ32 ሞዴል ያው ቀረጥና ታክስ ተሰርቶበታል። ያው ለመንግስት ማግኘት የሚገባውን ጥቅም 93273 ብር ከ54 ሳንቲም ጥቅም አሳጥተዋል። በትንሹ የሞባይል አን እንጂ ያው የተለያዩ ኮንትሮባንድ ስራዎች እየተሰሩ ነው ያሉት ሀገሪቱ ላይ። ፈጥነን እነሱን ካልተቆጣጠርን ያ ለመንግስትም ያ መንግስት ማግኘት ያለበት ጥቅም ያሳጡ ስለሆነ ህብረተሰቡ እንደዚህ አይነት ነገሮች ሲሰማ አፋጣኝ ለሚመለከተው አካል በማቅረብ ውሳኔ ማስተላለፍ አለበት ነው ማለት። በተጠርጣሪዎቹ ላይ የምርመራ ሂደቱ እንደቀጠለ የገለጹት መርማሪው የወንጀል መዝገቡን በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል ቀርቦ ጉዳዩ በፈጣን ችሎት እየታየ እንደሆነ ገልጸው በኮንትሮባንድ የተያዙትን ሞባይል ስልኮች አቃቂ ጉምሩክ ቅርንጫፍ ማስረከባቸውን ተናግረዋል። መርማሪው ባስተላለፉት መልእክት ማንኛውም በህገ ወጥነት ወደ ከተማ የሚገቡ ንብረቶችን የመቆጣጠሩ ኃላፊነት ለተወሰኑ መንግስታዊ ተቋማት ብቻ የሚተባለ መሆኑ ህብረተሰቡ የሚያየውንና የሚሰማውን ህገ ወጥ ተግባር ለሚመለከታቸው የፍትህ አካል መጠቆም እንደሚገባም ገልጸዋል። የራስ ደስታ አካባቢ ፖሊስ ጣቢያ በሌሊቱ ክፍለ ጊዜ የሚፈጸሙ የቅሚያ ወንጀሎችን ለመከላከል ከሆቴል ባለቤቶችና አልጋ አክራዮች ጋር ተወያየ። ዘገባው የኮንስታብል ፍጹም በቀለ ነው። ዝርዝሩ እንደሚከተለው ያቀርበዋል። ውይይቱ የተካሄደው የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክቶሬት ኮማንደር ጉማታው ገዳሙ የሆቴል ባለቤቶችና አልጋ አከራዮች እንዲሁም የራስ ደስታ አካባቢ ፖሊስ ጣቢያ አመራሮች በተገኙበት ነው። በክፍለ ከተማው በወረዳ 10 ውስጥ የሚገኙ የሰራተኛ ሰፈር በሌሊቱ ክፍለ ጊዜ ሰዎች ለመዝናናትም ሆነ አልጋ ለመከራየት በሚመጡበት ጊዜ የሚፈጸመውን የቅሚያ ወንጀል የሆቴል ባለንብረቶችና አልጋ አከራዮች ከፖሊስ ጋር በቅንጅት መከላከል የሚያስችል አሰራር ለመዘርጋት ታስቦ የተዘጋጀ መድረክ እንደሆነ የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክቶሬት ኮማንደር ጉማታው ገዳሙ ገልጸዋል። በመድረኩ ላይ ተሳታፊ ከነበሩት የሆቴል ባለቤት የሆኑት አቶ መርጃ ዘበርጋና ወይዘሮ ብዙነሽ ገዛሃኝ ከፖሊስ ጎን በመሆን ወንጀልን የመከላከል ተግባር እንደሚያከናውኑ ተናግረዋል። ጥሩን
እኛም ይሄ ስብሰባ እንዲጠራ ደብዳቤ ጽፈናል። ለአዲስ አበባ ፖሊስ ኮሚሽን ደብዳቤ ጽፈናል። ያንን እነሱም ደግሞ ትኩረት ሰጥተውታል። ትኩረት ሰጥቶት እዚህ የዛሬ ስብሰባ እንድንሰበሰብ ተደረገ። ወደፊት እንግዲህ ሁላችንም በጋራ ይሄ የራሳችን ለስራ ብቻም አይደለም ለሀገርም ጭምር ለአካባቢም ጭምር ነው። አንድ አካባቢ ሰላም ከሆነ አንድ በአካባቢ የሚኖር ህብረተሰብ በሰላም ወጥቶ የሚገባ ከሆነ ከሌላም አካባቢ ደስተኛ ሆኖ ተዝናንቶ መሄድ ይችላል። ከፖሊስ ጋኛ እጅና ጓንት ሆነን ተሳስረን ማለት ነው መስራት አለብን። እኛ እነሱን በቅርበት አግኝተን ያለውን ነገር ጥቆማ እየሰጠን ያለውን ነገር መረጃ እየሰጠን ካለ መፍራት ያለውን ነገር አካባቢያችንን ማጽዳት ከሌባ ጽዱ ማድረግ አለብን። አለበለዚያ ግን እኛም ፈርተን ለፖሊስም ጥቆማ ማንሰጥ ከሆነ እኛም ከነሱ ጋር ማንሰራ ከሌቦች ከምንንትን ምን ከሆነ አካባቢ ልትጠራና ልንሰራ አንችልም። የራስ ደስታ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ሲሳይ ወዳጅ እንዳሉት በየአካባቢው በጨለማ የሚፈጸሙ ወንጀሎችን ለመከላከል የሆቴል ባለቤቶችና የአልጋ አካራዮች ሚና ከፍተኛ መሆኑን ገልጸው ቅንጅታዊ አካሄድን በመከተል ወንጀል ፈጻሚዎችን ለይቶ በመያዝ በህግ የመጠየቅ ስራ ይሰራል ብለዋል። የመጀመሪያውና ዋነኛው ትልቁ ተግባር የወንጀል ድርጊት የሚፈጽሙ ግለሰቦችን ቡድኖችን አጋልጦ ለጸጥታ ኃይል የመስጠት ኃላፊነት ጭምር እንዳለባቸው ከፖሊስ ጋር የነሱ አልጋ አከራዮች፣ አስተናጋጆች፣ በተለያየ ስራ ዘርፍ ላይ ያሉ አካሎች በባለቤትነት ተገቢ ኦሪንቴሽን ሊሰጣቸው እንደሚገባ መግባባት ላይ ደርሰናል። በለሚ ኮራ ክፍለ ከተማ በቡድን በመደራጀትና ተሽከርካሪ በመጠቀም የስርቆት ወንጀል ሲፈጽሙ የነበሩ 27 ተጠርጣሪዎች በቁጥጥር ስር ውለው ምርመራ የተጣራባቸው እንደሚገኝ ተገለጸ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩን ያቀርበዋል። የለሚ ኮራ ክፍለ ከተማ ፖሊስ መምሪያ በቁጥጥር ስር ያዋላቸው 27 ተጠርጣሪዎች በተሽከርካሪ በመንቀሳቀስ በክፍለ ከተማው በተለያዩ አካባቢዎች በተለምዶ ሿሿ በተባለ የወንጀል አፈጻጸም ዘዴ በተለያዩ ግለሰቦች ላይ የስርቆት ወንጀል ሲፈጽሙ የነበሩ ናቸው። የፖሊስ መምሪያው የወንጀል ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ዘሪሁን ተፈራ ከአዲስ ፖሊስ ጋር ባደረጉት ቆይታ በቡድን በመደራጀትና የትራንስፖርት አገልግሎት በሚሰጥ ተሽከርካሪ ሞልተው ተሳፋሪ በመምሰል ከቦታ ቦታ የተንቀሳቀሱ ወንጀሉን ሲፈጽሙ በነበሩ ግለሰቦች ላይ 37 መዝገቦች ተደራጅቶባቸው ምርመራ መቀጠሉን ተናግረዋል። ሙሉ ታክሲ ተሳፋሪ በማስመሰል በህብረተሰቡ ላይ የሚፈጸሙ ወንጀሎች ተጠርጣሪዎችና ተሽከርካሪዎች የተያዙበት ሁኔታ አለ። ከዚህ ጋር በተያያዘ ወደ 5 የሚሆኑ የሚኒባስ ተሽከርካሪዎች ተይዘው ምርመራ እየተጣራ ያለበት ሁኔታ ነው ያለው። በተመሳሳይ እንደዚሁም አንድ ባጃጅ እና አንድ ኮሮላ መኪናዎችን ተይዞ ምርመራ እያጣራ ነው ያለው። ባደረግነው የምርመራ ሂደት በፖሊስ የተገኙ በርከት ያሉ ውጤቶች ያሉበት ሁኔታ ነው ያለው። ከዚህ ጋር በተያያዘ ስፖኪዮ ስርቆት ላይ የተሰማሩ አካላት የተያዙበት ሁኔታ ነው ያለው። ከዚህ በሿሿ ከተቀባይ ጋርም ተያይዞ ወደ 17 የሚሆኑ ስማርትፎኖች ተይዘው ምርመራ እየተጣራ ያለበት ሁኔታ ነው ያለው። አጠቃላይ የዋጋ ግምታቸው ወደ 38,550 ብር የሚሆን ለጊዜው ማንነታቸው የማይታወቁ 13 ስልኮች ተች ስልኮች ተይዘዋል። ፖሊስ የነዛን ስልክ ባለቤቶች አድራሻ የማፈላለጉን ስራ እየሰራ ያለበት ሁኔታ ያለ መሆኑ ነው መግለጽ የምፈልገው። ተመሳሳይ ወንጀል የተፈጸመባቸው ግለሰቦች ወደ ፖሊስ መምሪያ ምርመራ ክፍል በአካል ቀርበው የእነሱን ስልክ መኖር አለመኖሩ ማረጋገጥ እንደሚችሉ የጠቆሙት ዋና ኢንስፔክተር ዘሪሁን ተፈራ የተሽከርካሪ ባለንብረቶችም የሚቀጥሯቸውን አሽከርካሪዎች በሚገባ ሊያውቋቸውና የተሽከርካሪያቸውን ውል በትኩረት ሊከታተሉ ይገባል ሲሉ አሳስበዋል። ከስልኮች ጋር ተያይዞ ምናልባት የተያዘ ወደ 13 የሚሆን ስማርትፎኖች ተይዘዋል። ከዛ ጋር በተያያዘ የኔ ነው ባይ የሚል ካለ ስልኩን የገዛበትን መለያ ነገር ካቀረበ ስልኮቹ በፓስወርድ የተዘጉ ናቸው፣ ይሄን ማረጋገጥ የሚችልበት መንገድ ካለ እናስረክባለን። ለባለ ንብረቶች ግን ማስተላለፍ የምፈልገው መልእክት ንብረቶቻቸውን ለማን እንደሚሰጡ በጥብቅ ሊያውቁት ይገባል። ብዙዎቹ የሚያዙ ተሽከርካሪዎች ባለቤቶቻቸው በማያውቁበት ሁኔታ ቋሚ ሹፌሮቻቸው እስኮርት በሚል ለሌላ ሰው ሰጥተው ወንጀሉ እየተፈጸመ ያለ በመሆኑ አንድ አሽከርካሪ ሲቀጠር ሊያሟሉ የሚገባቸውን ፎርማሊቲዎች መታወቂያ፣ መንጃ ፍቃድ ኮፒ፣ አድራሻው በተገቢው የተመዘገበበት ሂደት ያለበት ሂደት ሊኖር ይገባል የሚል መልእክት ነው ማስተላለፍ። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው ከሚገኙ የጥበቃ ሰራተኞች ጋር ውይይት አካሄደ። ኮንስታብል አባይነህን የማየው ዝርዝሩ እንደሚከተለው ያቀርበዋል። ውይይቱ የተካሄደው መጋቢት 16 ቀን 2014 ዓ.ም ሲሆን ከ660 በላይ የሚሆኑ የጥበቃ ሰራተኞች በውይይቱ ላይ ተሳትፈዋል።
ያቃቂ ቃሊቲ ክፍለ ከተማ በርካታ ኢንዱስትሪዎች የሚገኙበት እንደመሆኑም አይነታቸውንና መልካቸውን እየቀያየሩ በድርጅቶች ላይ የሚፈጸሙ ወንጀሎችን ለመከላከል እንዲያስችል ታስቦ የተዘጋጀ የውይይት መድረክ መሆኑን ያቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከል ዲቪዥን ኃላፊ የሆኑት ምክትል ኮማንደር ሰይፋ በራ ተናግረዋል። ኬላዎችን ሰርተን ወደ ተግባራ ከገባን በኋላ የሚፈጸሙ ወንጀሎች በጣም በቁጥር በእጅጉን የቀነሱበትና ጥሩ የሆነ እንቅስቃሴ ላይ መሆናችንን የሚያመላክት ነው። እንግዲህ አሁን ይሄኛው ወቅቱን የጠበቀ ውይይት ነው። ሲቀጥልም እንግዲህ በወርና ከ15 ቀን በወረዳቸው ደረጃ በወር ደረጃ ደግሞ በክፍለ ከተማ ደረጃ እያወያየ ናቸው። የጸጥታ ሁኔታችን ሁልጊዜ የተሻለና የተቋም ደህንነትና ሰላም የማረጋገጡ ሂደት በተስፋፋ መልኩ እንዲቀጥል የማድረግ ስራችን በተጠናከረ መልኩ ይቀጥላል ማለት ነው። በውይይቱ የተሳተፉ የጥበቃ ሰራተኞችም የጥበቃ ስራ ትልቅ ኃላፊነት የሚጣልበት በመሆኑ ይህ ውይይት ኃላፊነታችንን በሚገባ እንድንወጣ ስንቅ ይሆነናል ብለዋል። ውይይቱ በጣም የሚጠቅም ነው፣ ለሀገርም የሚጠቅም ነው፣ ለጥበቃም ለማንኛውም የሚጠቅም ጉዳይ ስለሆነ ሁልጊዜ በየ15 ቀኑ እየተጠራን እንደዚህ ብንማከር በጣም ቆንጆ ነው። በጣም ደስ የሚል ነው። በጣም ጥሩ ነው። ዛሬ መጥቼ እዚህ ቦታ በተወያየነው ይህን ሁሉ ባገኘሁት ምክር በጣም ደስ ብሎኛል። ከፖሊስ ጋር ያለው ግንኙነት በስልክም ሆነ ባለው ነገር እየተገናኘን ያለውን ጉዳይ መፈጸም አለብን ማለት ነው። ችግር ወንጀሉን ለማስቀረት ማለት ነው። የጥበቃ ስራ ትልቅ ኃላፊነት ነው። ያው ባለቤቱ የማያውቀውን ንብረት ያው ትቶለት ነው የሚሄድ ለጥበቃ ማለት ነው። ያው ማንም ሰራተኛ ሲሰራ የዋለውን ጥበቃ ነው ለጥበቃ ተጥቶ የሚሄድ እና ውይይቱ ደስ ይላል። ያው ሁሌም በተደጋጋሚ ቢደረግ በድርጅቶች ላይ የሚፈጸሙ ወንጀሎችን ለመከላከል ችግሮችን አስቀድሞ መቅረፍ ያስፈልጋል ያሉት ምክትል ኮማንደር ሰይፈም በቀጣይም ከድርጅቶች የጥበቃ ሰራተኞችና ባለቤቶች ጋር ያለንን ጥምረት የበለጠ በማጠናከር የክፍለ ከተማው ፖሊስ ይሰራል ብለዋል። እንግዲህ እኛን ለየት የሚያደርገን ከሌሎቹም ክፍለ ከተማዎች የሚለየን ምንድን ነው? የተቋም ሰላምና ደህንነትን የሚያረጋግጥ ክፍል ለብቻው አቋቁመን ይህን ብቻ የሚከታተል ይህን የሚቆጣጠር ክፍተቶቹን እያየ እየሞላ እያስተካከለ የኢንዱስትሪውን ሰላም በእጥፍ የማጠናከር ስራ የሚሰራ አካል አለ ማለት ነው። ያ አካል ሁልጊዜ ከነዚህ አይለይም። ከነዚህ ጋር ተጋግዞ ተባብሮ በጋራ የሚሰራ አካልና ኃይል ነው ማለት ነው። ለሌሎች አርአያ የሚሆኑ ከነሱ ጋር ተቆራኝተን የምንቀጥል እንጂ የምናቋርጥ ወይም የምናፈገፍግ እንዳልሆንን የሚያሳዩ ማመለካቻዎች ናቸው። በቂርቆስ ክፍለ ከተማ ሐሰተኛ ሰነድና ማህተቦችን ይዘው የተገኙ ግለሰቦች ተይዘው ምርመራ የጣራባቸው እንደሚገኝ ፖሊስ አስታወቀ። ምክትል ሳጅን አባብል ከበደ ዝርዝሩን እንደሚከተለው ታቀርባለች። ተጠርጣሪዎቹ በቁጥጥር ስር የዋሉት በቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው የኢትዮጵያ መከላከያ ኮንስትራክሽን ተብሎ በሚጠራው አካባቢ ነው። በወቅቱ 3 ተጠርጣሪዎች በተሽከርካሪ ውስጥ ሆነው የመከላከያ ኮንስትራክሽን ተቋምን በሞባይል ስልካቸው ፎቶ እያነሱ በነበረበት ወቅት ይህንን የተመለከቱና በጥበቃ ስራ ላይ የነበሩ የመከላከያ ሰራዊት ድርጊቱን ካስቆሙ በኋላ ማንነታቸውን ለማወቅ ባደረጉት ማጣራት በተሽከርካሪያቸው ውስጥ የአዲስ አበባ ከተማ አስተዳደር ከንቲባ ጽህፈት ቤትና የቄራዎች ድርጅት ሐሰተኛ ማህተሞችን እንዲሁም ሌሎች ቲተሮችን ይዘው መገኘታቸው የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሰለሞን አሰፋ ተናግረዋል። ከተጠርጣሪዎቹ መካከል አንደኛው በተለያዩ ስሞች የተዘጋጁና ከዱከም ከተማ ተሰጡ የተባሉ 3 መታወቂያዎችን ይዞ መገኘቱን የጠቀሱት ኃላፊው ፖሊስም በተያዙ ሰነዶችና ማህተሞች ላይ ባደረገው ማጣራት ሐሰተኛ መሆናቸውን ማረጋገጥ ተችሏል ብለዋል። ተከሳሾች ብዛታቸው 3 ሲሆኑ በአንድ ላይ በመሆን በርካታ የተለያዩ ሐሰተኛ ሰነድ የመንግስት የግል ተቋማት ስም የተጻፈባቸው በርካታ ሐሰተኛ ሰነዶች፣ ክብ ማህተቦች እንዲሁም ቲተሮች ተከሳሾች እያዘጋጁ በእጃቸው ላይ የተያዘ መሆኑን ምርመራ ጀምረን እያጣራ እንገናኛለን። በተለይም በአሁኑ ወቅት በግልና በመንግስት ተቋማት ስም ሐሰተኛ ሰነዶችን በማዘጋጀት ወንጀሎች እየተፈጸሙ መሆኑን የተናገሩት ምክትል ኢንስፔክተር ሰለሞን አሰፋ ተቋማቶቹ የሚጠቀሙባቸው ማህተሞችና ቲተሮች ተመሳስለው እንዳይዘጋጁ አስፈላጊውን ቁጥጥርና ክትትል ቢያደርጉ በስማቸው የሚሰራውን ወንጀል ከማስቀረት ባለፈ ህገ ወጥነትን ለመከላከል ከፍተኛ ሚና ስላለው ከዚህ አንጻር የድርሻቸውን ሊወጡ ይገባል ሲሉ አሳስበዋል። ሐሰተኛ ሰነድ እንዳይሰራ የመንግስትም ሆነ የግል ድርጅት እነኚህ ሰነዶች፣ ቲተሮች ተመሳስለው እንዳይሰሩ በእጃቸው ላይ ያለን ቲተርና ማህተም ጥንቃቄ ሊያደርግ ይገባል የሚል ሀሳብ አለኝ። እንደዚህ አይነት ችግሮች እንዳይፈጠሙ ይዞ የሚመጣውን ደግሞ ወዲያውኑ ይሄ ሐሰተኛ ነው ብሎ መመለስ ሳይሆን ለአቅራቢያው ለሚገኝ የፖሊስ አካል ተቋምም የመንግስት ተቋማት ሊገለገልበት ካለ ጠቋሚ ያደርግልን ተባበረን ብለን ለመግለጽ ሞክራል። ሪፍት ቫሊ ዩኒቨርሲቲ ኮሌጅ በኮሪያው አይዋይኢ ከተባለ በጎ አድራጎት ድርጅት ጋር በመተባበር
በንፋስ ስልክ ላፍቶ ክፍለ ከተማ ላሉ የፖሊስ አመራሮች ስልጠና ሰጠ። ዘገባው የምክትል ሳጅ እንደጀኔ ወልፋታ ነው። ኮንስታብል ፍጹም በቀለ ዝርዝሩ እንደሚከተለው ያቀርባል። ስልጠናው የተካሄደው ከመጋቢት 20 እስከ 24 ቀን 2014 ዓ.ም ምረት በሪፍት ቫሊ ዩኒቨርሲቲ ገዳ ካምፓስ በሁለት ዙር ከ400 በላይ አመራሮች ተሳትፈዋል። የሪፍት ቫሊ ዩኒቨርሲቲ መምህር የሆኑት አቶ ከፈ ያለው ገነቴና የኮሪያው IYF በጎ አድራጎት ድርጅት መምህር የሆኑት ሚስተር ቾም ሆም ዋይ እንደተናገሩት ፖሊስ የህዝብ አገልጋይ ከመሆኑ አንጻር በህብረተሰቡ ተአማኒነትን ለማግኘትና ቀልጣፋ የፖሊስ አገልግሎት ለመስጠት የስልጠና ጠቀሜታው ከፍተኛ ነው ብለዋል። ፖሊስ የህዝብ አገልጋይ ነው የሚባሉላችንም ሁሌ እንሰማለን። የህዝብ ልጅ ነው፣ የህዝብ አገልጋይ ነው ከተባለ እንዴት ማገልገል አለብኝ የሚለውን ማወቅ ይጠበቅበታል። እንዴት ህዝቡን ማገልገል እንዳለበት፣ ከህዝቡ ጋር ሄዶ እንዴት ከህዝቡ ጋር መስራት እንዳለበት፣ የህዝብ አገልጋይነቱን ፕራክቲካሊ ማሳየት የሚችልበትን መንገዶች ያሳያል ብዬ አስባለሁ። ከሁሉ በላይ ህዝብን ማገልገል ክብር እንደሆነ፣ ህዝብን ማገልገል ለህዝብ መስራት፣ ከህዝብ ጎን መሆን ታላቅነትን እንደሚያሳይ፣ ከፍታን እንደሚያሳይ፣ ክብርም እንደሆነ ያገኛሉ ከዚህ ስልጠና ብዬ አስባለሁ። ኪ ይሄ ምንጁን ጂፓንግ이라고 말하는 경찰이 በተለይ ፖሊሶች አገርን ህዝብን ሁሉ የሚያስተዳድሩ ናቸውና ይ ማይንድ가 바뀌면 የነሱ አስተሳሰብ ከተቀየረ የኢትዮጵያ훨씬 더 발전하지 않을까 생각합니다. 이게 그냥 뭐 다른 아가르 토나를 취하면은 계속해서 의식을 바꾸는 교육을 하고 싶습니다. 나자노 아스타사섭 이게껏텔에 맥게라 알아봤대. 이 스ል타나 그디타 모워서 알아봤 비야므나로. 야나가거나초 예슬타나우 타사타피오치 በበኩላቸው 스ል타나우 예브 ተሰቡን አገልጋይነት ወደ ላቀ ደረጃ ለማሸጋገርና ህዝባዊ ፖሊስነትን ለማረጋጋት የሚያስችል መሆኑን ተናግሯል። መሪ ቀዳሚ ነው። ያው ቃሉን ስንወስደው መሪ ማለት የመጀመሪያ ፊት የሚገኝ የሚቀድም ማለት ነው። ሶ መሪው እየሰራ ማሳየት ጭምር አለበት። አሁን እኛ ጋር መስተካከል መታረም ያለበት ነገር በየማስበው ምንድነው? እያንዳንዱ መሪ ራሱ የተለያዩ ስራዎችን ወርዶ ጭምር እየሰራ ሌሎች ተከታዮች እንዲኖሩት በማድረግ ውጤታማ መሆን የሚያስችል እንደሆነ ነው የሚያሳየውና የመጀመሪያው ነገር መሪው እኔ መሪ ነኝ ብሎ ሲል ዝም ብሎ ከላይ ተቀምጦ የሆነ ዳይሬክሽን እየሰጡ ወይም ደግሞ የሆነ አቅጣጫ እያሳዙ በሪፖርት ብቻ መጠበቅ ሳይሆን የተባለው ነገር እየተሰራ ነው ወይ ወደ መሬት ወርዶ ተተግብሯል ወይ የሚለውን ነገር ማየት የሚጠይቅ ሁኔታ እንደሆነ ነው አሁን ከነሱ የተማርኩት ማለት ነው። ስልጣና ዋናው አላማው ምንድነው? በመንሰጠው አገልግሎት በህብረተሰብ በመንሰጠው አገልግሎት የተሻለ አገልግሎት መስጠትና እንዲሁም የምንመራቸውን ኢንተርናል ኢምፕሎይችን ወይም የውስጥ ሰራተኞቻችን ተከታዮቻችን ሞቲቬሽናል በማበረታታት ስቲሙሌት በማድረግ ለህብረተሰቡ ላቅ ያለ አገልግሎት በመስጠት ከተማችን አዲስ አበባ ሰላምና ደህንነቷ የተረጋገጠበት ዘመናዊ ፕሮፌሽናል የሆነ ፖሊስ እንዲሁም ወንጀልና ሰላም ደህንነትን ማረጋጋት የሚያስችል ስልጣና አላማውን አንግቦ የተነሳ። የተከበራችሁ የፕሮግራማችን ተከታታዮች ዝርዝር ፖሊሳዊ ዜናዎቻችን ይሄን ይመስሉ ነበር። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ከዜናዎቹ ጋር ምክትል ኮማንደር ማርቆስ ታደሰ ቆይታ አድርጌያለሁኝ። ቀሪ አዲስ ፖሊስ ፕሮግራሞች ይከተላሉ። ጤና ይስጥልኝ። የተከበራችሁ ተመልካቾቻችን አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ በየካ ክፍለ ከተማ በመኪና በመታገዝ በተፈጸመ የቅሚያ ወንጀል ላይ ትኩረት ያደረገ ፕሮግራም ነው። የፕሮግራሙ አዘጋጅ ምክትል ኢንስፔክተር ተዘራብ ሽር ይሆናል፣ እንደሚከተለው ያስቃኝናል። መልካም ቆይታ። ሰማዩ ደንገዝግዝ ሲል የሚያንዣብቡ ላይን ያዝ ሲያድርግ ደግሞ ሰዎች በእጃቸው የያዙትን እንደ ጭልፊት ነጥቀው ቆሞ በሚጠብቃቸው ተሽከርካሪ የሚበሩ ባለ አዲስ ዘዴ ወንጀል ፈጻሚዎች በከተማችን አንዳንድ አካባቢዎች ላይ ምሽትን ተገን አድርገው ማድፈጥ ጀምረዋል። በእነዚህ ጭልፊቶችም ሰለባ የሆኑ ግለሰቦች ለፖሊስ አቤት ብለዋል።
በየካ ክፍለ ከተማ በተለያዩ አካባቢዎች በተሽከርካሪ በመታገዝ የቅሚያ ወንጀሎች እየተፈጸሙ እንደሚገኙ መረጃው የደረሰው በክፍለ ከተማው ፖሊስ መምሪያ የአድዋ ድልድይና አካባቢው ፖሊስ ጣቢያ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የጣቢያው ኃላፊ ኮማንደር በየነ ዱሬሳ ገልጸዋል። አሁን ያለው የወንጀል አፈጻጸም ስልት ትንሽ መልኩን በቀየረ አይነት መንገድ ቀደም ሲል በሚፈጸሙ አይነት አፈጻጸም ስልት ሳይሆን አሁን አቅጣጫውን ሁኔታውን ቀይሮ በአዲስ መልክ በተሽከርካሪ የተደገፈ ቅሚያዎች ናቸው እየተፈጸሙ ያሉት። እንደ አድዋ ድልድይ አካባቢ ፖሊስ ጣቢያ ሰሞኑን በተደጋጋሚ ጊዜ ማለት ነው ባላዳ ታክሲዎች እንዲሁም ቪትስ መኪና ሞተር ሳይክል የተደገፈ ቅሚያዎች ናቸው ሲፈጸሙ የነበረው። ከዚህ ውስጥ ያው የተወሰኑትን ያው ይዘን ምርመራ እያጣራን ያለንበት ሁኔታ አለ። ለተቀን እየተሰራ ነው ያለው። መጋቢ 7 ቀን 2014 ዓ.ም ምረት ምሽት የግል ተበዳይ ሙንተሃ ሞሼ በእጅ ስልኳ እየተነጋገረች በግሯ ስትጓዝ ድንገት የመጣባት የሰው ጭልፊት ስልኳን ከጇ ነጥቆ በመኪና ገብቶ አመለጠ። የግል ተበዳዋ እዚ ባልድራስ ክልል ልዩ ቦታው ባልድራስ ተብሎ ከሚጠራው አካባቢ ነው። አስፋልት ላይ ዳር ላይ ስልክ እያወራች እያለ ላዳው እዛው ቆሞ ነበርና እዛው ሱቅ ላይ ያለች ምስክሯ ቀጥተኛ ምስክሯ ሰሌዳ ቁጥሩን ትጽፋለች። ሹፌሩ እንዳለ ሆኖ መኪና ውስጥ እንዳለ የግል ተበዳዋን ከጇ ስልኳን ቀምቶ ቶሎ ንዳ በማለት ላዳውን ያስነስቶ ሲሄድ በዛው አካባቢ ደግሞ ማህበረሰብ አቀፍ ፖሊሶች አዳር እየሰሩ ያለ ሲከታተሉ በፓትሮል መኪና ሊያዝ ይችላል። 2 ሰዓት ከሩብ ላይ ከዛ ስልክ ተጠራ። ስኪሴውስ እየተጠራ ያለ ላወራ አውጥቼዋለሁ። አውጥቼ ያወራሁኝ ያለ ቻውቻው ለካሱ ኮሃላ እንዳል አላወኩኝም። ከዛ ያወራሁኝ ያለ አውርቼ ከቀኝ እጄ ወደ ግራ እጄ ኪሴ ውስጥ ላረገው እንዲህ ያረኩት ያለ እሱ ኮሃላ መጥቶ ነጥቆኝ ይሮጠ ሄደና ሁሉም ያዙልኝ ሌባ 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 እያልኩኝ ከዛ ሁሉም ሰው መጣና ወደ ላይ እንደሚወጣ ሆኖ እንዲሸውዶ ላዳ ውስጥ ገባ። ከዛ አንተ ተሎ ብለህ አስገብተኸኝ ዘግተኸው ነጥተህ ሂድ አለው። ሲየሮጠ በአንዴ እንዲህ ሰው ሊይዘው ሲል አምልጦ ዘግቶ ሄደ። የዛ ጊዜ በቃ ጩኸትም ብዙም አልጮኩም አልደነገጥኩኝም። ከዛ እየቆየ ቤት ከመጣ በኋላ በቃ ሰውነቴ ሁሉ እምቢ አለኝ። ምግብ ስበላ አልወጥ ድንጋጤው የዛ ጊዜ መጣልኝ። የዛ ጊዜ ተውት በቃ ምናምን ያልኩኝ ችግር የለውም ያልኩኝ ነበር። ከዛ ድንጋጤ የቆየሁ ነው የተሰማኝ። ፖሊስ ተጠርጣሪውን ከያዘው በኋላ ወንጀሉን የፈጸሙትን ከያዘስ በኋላ እንደው ስሜትሽ ምንድን ነበር? ከያዙት በኋላ ደስ ብሎኛል በጣም። አዎ ደስታ ተሰማኝ። በቃ ተይዘዋል ወይ እንኳንም ተያዘ እንኳን ስልኩ ባይገኝ እንኳን ሌባውን ተያዘ ብዬ ደስ አለኝ። የካቲት 25 ቀን 2014 ዓ.ም ምሽት በየካ ክፍለ ከተማ ወረዳ 8 ምስራቅ አጠቃላይ ትምህርት ቤት ተብሎ በሚጠራው አካባቢ በተመሳሳይ መንገድ የሰሌዳ ቁጥር ኮድ 3 B00779 አዲስ አበባ በሆነ ቪትስ ተሽከርካሪ 15000 ብር ግምት ያለው ሞባይል ስልክ ከአንዲት ግለሰብ ላይ ቅሚያ እንደተፈጸመ ዋና ሳጅን ፍቃዱ ወልዴ ይናገራሉ። የግል ተበዳይ ወይዘሪት ዮርዳኖስ ወርቁ ምትባል እዛው አካባቢ ከምስራቅ አጠቃላይ ወደ 22 አቅጣጫ ለመሄድ በግሯ እየተጋዘች በነበረችበት ወቅት ተጠርጣሪዎች ከኋላዋ በመምጣት የመጀመሪያው ተጠርጣሪ እንሸኝሽ በማለት ሲጠይቃት አይ አልፈልግም ብላ በመትልበል ወቅት ላይ ምንድን ነው የሆነው? ስልክ ያወራች በነበረበት ወቅት ቀጥታ ከጆሮዋ ላይ ስልኩን ነጥቆ ይጠብቀው በነበረው ቪትስ መኪና ሮጦ እንደገባ የግል ተበዳይም ይድረሱልኝ ጩኸት ስታሰማ በአካባቢ ላይ የነበሩ ሰዎች መኪናውን ሲከታተሉት እና እየጮሁ ሲከተሉት መኪናውም ቀጥታ ሄዶ አካባቢ ላይ በነበረ ኮንክሪት ፖል ጋር ተጋጭቶ ተጠርጣሪዎቹ ሊያዙ ችለዋል። ቀድሞውንም ቢሆን ከወንጀል ጋር ተያይዞ ስማቸው የሚነሳው አንዳንድ ሞተር ብስክሌቶችና አሽከርካሪዎቻቸው ተግባራቸውን በገሃድ እየገለጡ ነው። ማናዬ ኃይሉ የተባለ ሞተር ብስክሌት አሽከርካሪ አቡሽ ወባሉ ከተባለው ግብረ አበሩ ጋር በመሆን የካቲት 12 ቀን 2014 ዓ.ም ምሽት በየካ ክፍለ ከተማ ክልል ውስጥ የቅሚያ ወንጀል ፈጽመው በህብረተሰቡ ትብብር በቁጥጥር ስር ውለዋል። ከሴቶች አደባባይ ወደ ዳሽን ባንክ በሚያስኬደው መንገድ ላይ የግል ተበዳይ አጋጣሚ መንገድ ላይ ስልክ እያወራ በሚሄድበት ሰዓት ሞተር ይዞ መጡና የግል ተበዳዩ ስልክ በሚያወራበት ሰዓት ላይ ሞተሩ የያዘውና ከኋላ በኩል ያለው ሁለት ሆኖ ነው የመጡት። ሞተሩ የያዘው ልጅ ወደ ግል ተበዳይ እንደተጠጋ ሞተሩን
መንገድ ላይ ያቆማል። በሚያቆምበት ሰዓት ላይ ከኋላ የነበረው ተጠርጣሪ በማል ወርዶ ከግል ተበዳይ ስልኩን ይቀማል። ስልኩን ቀምቶ ወዲያውኑ ሞተር ላይ ወጥቶ እየሄደ እያለ በፍጥነት ሲያሽከረክር አጋጣሚ በሞተር ቀምቶኝ እየሄዱ ነው አለ። መንገድ በሚዘጉበት ሰዓት ሞተረኛው ማምለጫ ሲያጣ ከግንብ ጋር ይጋጫል። በሚጋጭበት ሰዓት ከላይ ጩኸት ስለሰሙ ሰዎቹ ሞተሩ እንዳይሄድ ያዙት። በሚያዙበት ሰዓት ላይ ስልኩም አጋጣሚ እዛው ውስጥ ነው ያለው በእነሱ ውስጥ። ያንን ስልክ ይዙና የግል ተበዳይም በሚደርስበት ሰዓት ልጆቹንም አንድ ላይ አያይዞ ወደ ፖሊስ ጣቢያ ይዘው አመጡ። በሞተር ብስክሌት የቅሚያ ወንጀል በፈጸሙት ሁለት ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ወንጀል ችሎት እያንዳንዳቸው በሁለት ዓመት እስራት እንዲቀጡ ውሳኔ ያስተላለፈባቸው መሆኑን መርማሪው ነግረውናል። የወንጀል ሁኔታው በተለይ ከዚህ ከአንድ ወር በኋላ እየጨመረ የመጣበት ሁኔታ አለ። እንግዲህ ቀደም ሲል ያው ሀገራችን በአስቸኳይ ጊዜ አዋጅ ውስጥ እንደነበረች ይታወቃል። በተለያየ ነገር ተጠርጥሮ የነበሩ ታራሚዎች ወይም እስረኞች የወጡበትና አብዛኛው ወደ ወንጀል የተገባበት ሁኔታ ነው ያለው። ስልቱንም ምኑንም በመቀየር በተለይ ትልቁ ነገር አሁን ምንድን ነው? በተሽከርካሪ ነው የመጠቀም ሁኔታ ያለው። አሁን ሰሞኑን ሸዋሻ ወንጀሎችም የያዝንበትና ለቦሌ ክፍለ ከተማ የተሰጠበት ሁኔታ አለ። ህዝባችን ማወቅ መቻል አለበት። ህብረተሰቡ መንቃት መቻል አለበት። አሁን ብዙ ጊዜ ተሳፋሪ 4፣ 5፣ 6 ሆነው ግቡ ብሎ የማዋከብ አይነት ነገሮች ሲኖሩ ጥንቃቄ ማድረግ አለበት። ስልኩንም ሲጠቀም በተለይ በማታው ክፍለ ጊዜ ህብረተሰባችን ራሱን መከላከል በሚችልበት ቦታ ላይ ነው ማውራትና መናገር ያለበት። ስሙና ማንነቱ እንዲገለጽ ያልፈለገው የግል ተበዳይ ተመሳሳይ የቅሚያ ወንጀል የተፈጸመበት መጋቢት 13 ቀን 2014 ዓ ም ምሽት 2 ሰዓት ገደማ ነው። አጋጣሚ ከጓደኛዬ ጋር እየሄድኩኝ በደንብ በማለት በተደራጀ መልኩ ሁለት ናቸው ያየኋቸው። አንደኛው ሹፌሩ ነበር፣ ሁለተኛው ደግሞ ስልኬን የነጠቀኝ ሰው ነበረ። ቦታው ወደዚህ ወደ ባልደራስ ብራንች ወዳለ ወደ ንግድ ባንክ አካባቢ ነው። ስልኬን አጋጣሚ ከእጄ ላይ አንዳንድ ፒክቸሮች እያየው ነጥቆኝ ሄደ እና ተከትዬ ሊይዘው ሞክሬ ነበረ። ልብሱን ሲይዘው ያው ተቀደደ እና ፈጥኖ ወደ ዴክስ ናት ሰማያዊ ታክሲ ጋቢና ገባ እና ታገልኩት በሩን እንዳይዘጋ። ወደ ውጪ ላወጣው ሞከርኩኝ፣ ግን የነበረው ምላሽ እንደውም ነጥቆ መሄድ ብቻ ሳይሆን አደጋም ለማድረስ ጭምር ነበር የሚሞክሩት የነበረው። ማለት ፕሌት ነበረው 23521 ነበረ። ይዣታለሁ እና አንድ ቁጥር ነው ታርጋው። እግሬንም ገጭቶ ለመሄድ ነበር የነበረው ሙከራ እና አጋጣሚ አካባቢው ላይም ያሉ ሰዎች ነበሩ፣ ምስክርም ነበረ እኔ ጋር አንድ ሁለት ሰዎች ነበሩ። ግን መንገደኛ የነበሩም ሰዎች ታርጋውን ጻፉልኝ እና ሰጡኝ። ራሴም እያየሁት ነበር። አጋጣሚ ልጁ ነጥቆኝ እየሮጠ ወደ መኪናው ሲገባ እየጠበቀው ነበረ እና ኢሚዲየትሊ ጋቢና እንደገባ አስነስቶ ነው የሄደው። ምንም ኦርጋናይዝድ የሆነ ነው ይሄም። አጠገቤ ላይ ያሉም ሰዎች ራሱ በደንብ እያዩት ነበር እና ወዲያውኑ ልጁን ይዞት ወደ ላይ ሄዱ ማለት ነው። በዚህ ግለሰብ ላይ ወንጀሉ የተፈጸመው የሰሌዳ ቁጥር ኮድ 1-23-5-21 አዲስ አበባ በሆነ ትንሿ ታክሲ ነው። በወቅቱ ወንጀሉን ፈጽመው ከተሰወሩ በኋላ ፖሊስ የተሽከርካሪውን ባለንብረትና አድራሻ ለማፈላለግ ጥረት ባደረገበት ወቅት ሰሌዳው በአደጋ ምክንያት ሙሉ በሙሉ ጉዳት ደርሶበት ከቆመ ተሽከርካሪ ላይ ተፈቶ ወንጀሉ በተፈጸመበት ተመሳሳይ ተሽከርካሪ ላይ እንደተለጠፈ ማረጋገጥ ችሏል። ይሁን እንጂ ከቀናት በኋላ በዚሁ ሰሌዳ በድጋሚ ወንጀል ተፈጽሞ ተጠርጣሪዎቹ በቁጥጥር ስር ውለዋል። የግል ተበዳይ በሰጠው አስተያየት ፖሊስ ለእነዚህ ችግሮች አፋጣኝ ምላሽ ቢሰጥ ብሏል። ፖሊስ እንደነዚህ አይነት ነገሮችን በደንብ ተከታትሎ ምላሽ ቢሰጥ፣ እኔ አሁን ቃልብ ከመስጠት ከክስ ባለፈ ለእናንተም ደግሞ እንደዚህ ዛሬ ኢንተርቪውም ከመደረግ ባለፈ መፍትሄ እንዲሰጠው እኔ ብቻ ሳይሆን እንደዚህ አይነት ተመሳሳይ ማለት የጥቃት ሰለባ የሆኑ ሰዎች መፍትሄ እንዲሰጣቸው በፖሊስ እገዛ በፍርድ ቤትም ማለት
እማዳግም እርምጃ ቢወሰድ ጥሩ ነው ብያስባለሁ። አሁን ህዝባችን ህብረተሰባችን በዚህ ነገር ላይ ድጋፍ ካልሰጠን ወንጀልን በጋራ ሆነን ካልጨቆንን በስተቀር በፖሊስ አቅም ብቻ የሚሰራ ነገር እስካሁንም የለም። እስከዛሬም ስራዎች ሲሰሩ የነበሩት ከህዝብ ጋር ነው። አሁንም ህዝቡ ለዚህ ነገር ላይ ተባባሪ ሆኖ በተለይ በማን አለበኝነት ችላ ብሎ እኔን ካልነኩኝ አይነት ነገር የለም። ሁላችንም ጋር ሊደርስ ይችላል ወንጀል። ስለዚህ ወንጀል ጠል የሆነ ማህበረሰብ መፍጠር ነው ያለብን። እየተዘረፈ እያየን ዝም ምንል ከሆነ፣ ሰርቆ ሲሄድ ዝም ምንል ከሆነ ነገ እኔ ማልዘረፍበት ምክንያት የለም የሚል አስተሳሰብ መያዝ መቻል አለበትና አሁን ትልቁ ነገር ጥንቃቄው እንዳለ ሆኖ ሲፈጸምም ፈጻሚዎችን ደግሞ በመያዝ የፖሊሱን ማገዝ መቻል አለባቸው። ተጠርጣሪዎች ከበቂ ማስረጃ ጋር በቁጥጥር ስር ከዋሉና ምርመራ ተጣርቶ ምንም እንኳ መብታቸው ቢሆንም ፍርድ ቤት ቀርበው በዋስትና ተለቀው ከወጡ በኋላ ስለሚሰወሩ ስራዬን አስቸጋሪ አድርጎብኛል ይላል ፖሊስ። መሰል ወንጀሎችን ለመከላከል ጥንቃቄ የማድረጉ አስፈላጊነት እንደተጠበቀ ሆኖ ከፖሊስና ከፍትህ ጎን መቆምና አስፈላጊውን ድጋፍ መስጠት ደግሞ የህብረተሰቡ ድርሻ ሊሆን ይገባል። ስልኮችን አውጥቶ በሚያወራባቸው አከባቢዎች የሆነ ጭር ያለ አከባቢ ላይ ወንጀል ፈጻሚዎቹ መጀመሪያ የሚጠይቁት ሰዓት ነው። ሰው ደግሞ አሁን በአብዛኛው ሰዓት እጅ ላይ አያስርም፣ ሞባይል ነው የሚያሳየው። ልክ ሰዓት ሲጠይቅ አውጥቶ ከሞባይሉ ላይ ነው ሰዓት አይቶ ለማሳወቅ የሚፈልገው። የዛን ሰዓት ላይ ነው ልክ ሰውየው የያዘውን ስልክ አይቶ ነው የመቀማትና የመስረቅ ሙከራ የሚያደርጉት። ስለዚህ ከነዚህ አይነት ድርጊቶች ሰዓት ሲጠይቅ የለኝም ብሎ ቢመልስ ተመራጭ ነው ብዬ አስባለሁ። ስልክ ባላሰብከው ሰዓት ይደወልልሃል። አንዳንድ ነገሮች ብዙ ነገር አሁን ከስልክ ጋር የተያያዘ ነው የምትይዛቸው ነገሮች እና መረጃዎችም ጭምር ማለት እነጠቃለሁ ብለህ አውጥተህ አታስብም። ግን ያው ህብረተሰቡ የራሱን የሆነ ጥንቃቄ እንዲያደርግ፣ ምክንያቱም አሁን ላይ ባላሰብከው ሰዓት ነው እነሱ ኤቭሪ ታይም በቃ አንተን ከአንተ እጅ እቃውን ለመውሰድ ሬዲ ሆኖ ነው የሚጠብቁ እና ሞር መጠንቀቅ ቢቻል ማለት አንዳንድ ሰው ጭር ያለ ቦታዎች ላይ ወይም ደግሞ እንደዚህ የተጨናነቁ ለምሳሌ አሁን መገናኛ በጣም ሴንተር ነው አይነት ነገር እየተደረገበት ያለ ነው። እኔም ደርሶብኝ ያውቃል ማለት ባልሰረቅም ተሞክሬ ያውቃለሁ እና ህብረተሰቡ ከዚህ አንጻር ቢጠነቀቅ፣ ፖሊስ ግን አንዳንድ ጊዜ ተጠርጣሪውን ወስዶ ለትንሽ ጊዜ ማለት ክስ ከሳሽ ቃል ተቀብሎ ክስ ከተመሰረተ በኋላ ጥቂት ጊዜ ኬዙን ይወስደውና በዋስ በምን እንዲለቀቁ ይደረጋል። ይሄ ነገር እስከ መጨረሻ መፍትሄ እልባት ማግኘት አለበት ብዬ አስባለሁ። ካለበለዚያ ያው የኔም የፖሊስም የፍርድ ቤትም ድካም ከንቱ ነው የሚሆነው እና ማዳግም እርምጃ ቢወሰድ ብዬ አስባለሁ። ህብረተሰቡም ደግሞ አት ሴም ታይም ቢጠነቀቅ ጥሩ ነው። አሁን ትልቁ ነገር እየተቸገረን ያለ ነው ፍርድ ቤት ሲቀርቡ ሁሉ ነገር ማስረጃ ቀርቦ ምስክር ቀርቦ ተሟልቶ መከላከያ አቅርብ በሚባል ጊዜ በመከላከያ ያው መብቱ እንደተጠበቀ ቢሆንም ብዙ ጊዜ ግን በዋስ ከወጡ በኋላ መልሶ ለማግኘት በጣም ፖሊስ እየተቸገረ ነው ያለው። እነዛ ሰዎች ደግሞ ዞሮ መልሰው ወንጀል እየፈጸሙ ነው። ስለዚህ ፍርድ ቤት አካባቢ መቼም እያንዳንዱ ሰው ያው ህገ መንግስታዊ መብት አለው። በፍርድ ሂደት ውስጥ ደግሞ ፍርድ ቤቱ የራሱ አሰራር አለው። ግን እንደዚህ በጣም ሪከርድ ያላቸው በወንጀል እንትን ውስጥ ያሉ ወንጀለኞች ላይ ጠበቅ ያለ ነገር ቢሆን ወዲያው ውሳኔ የሚያገኙበት ነገር ሪከርዳቸው እየታዩ፣ ምክንያቱም ፖሊስ አሁን እነዚህን ሰው ለማቅረብ በጣም እየተቸገረ ነው። ትንሽ እዚህ አካባቢ ነው እየተቸገርን ያለ ነው እና ህብረተሰቡም ልክ ፖሊስን የለቀቀብን እንደዚህ አይነት ነገር ስሜት አለ። እንዲህ አይነት ሮሮዎች አሉ በተለያዩ መድረኮች ስንገናኝ። ስለዚህ ይህንንም ህብረተሰባችን አውቆ በተለይ በተለይ ደግሞ የፍትህ አካሉ በተለይ ትልቁ ነገር ያው ስልጣን ያለው ፍርድ ቤት ይህን ተረድቶ የተወሰነ ማሻሻያ የተወሰኑ ነገሮች ውሳኔ ቶሎ ፈጥኖ የሚያገኝበት ያው ህጉ ትልቁ ነገር ዋናው አላማው ማስተማርም ነው፣ ቅጣቱም ያው ማስተማር ነው። ዞሮ ዞሮ ህብረተሰባችንን ለመጥቀም ትልቁ ነገር ፈጣን ፍርድ ወይም ፈጣን ውሳኔ ቢያገኙ የበለጠ ጥሩ ነው ላለው የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ቴሌቪዥን ፕሮግራማችን ይህን ይመስል ነበረ። ፕሮግራሙን እየመራሁ ቆይታ ያደርኩትኝ እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።
ሰላም ሰላም ዘብ ቆማለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብ ቆማለው